በቀጣይ ወደ ሀገራቸው ለመመለስ የሚፈልጉ ዜጎች ሁኔታዎችን ማመቻቸቱን የውጭ ጉዳይ ሚኒስቴር አስታውቋል። በምሳሌ 50 ሚሊዮን ያህል ህዝብ ብዛት ባላት ደቡብ አፍሪካ ከ5 ሚሊዮን በላይ ስደተኞች እንዳሉ መረጃዎች ያመለክታሉ። ኢትዮጵያን ጨምሮ በሀገሪቷ በርካታ የውጭ ሀገራት ዜጎች የሚገኙ ሲሆን በቅርቡም ጥላቻን በሚያራምዱ የደቡብ አፍሪካ ዜጎች ኢሰባዊ ጥቃት ተፈጽሞባቸዋል። ይህንንም ተከትሎ መንግስት ወደ ሀገራቸው መመለስ ለሚፈልጉ ዜጎች ሁኔታዎችን ያመቻቸ ሲሆን በዚህም 30 ኢትዮጵያን በመጀመሪያው ዙር ወደ ሀገር ቤት ገብተዋል። አስተያየታቸው ለኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰጡ ከስደት ተመላሾችም ከመንግስት በተደረገላቸው ትብብር ወደ ሀገራቸው በመግባታቸው ደስተኛ መሆናቸውን ገልጸዋል። ልጅም ከነናት ያቃጠሩ ነው። በዛ የተነሳ ምን ብለህ ነው ታረጋግ ተቀመጥ የምትችለው? በዚህ የተነሳ ደግሞ የኢትዮጵያ መንግስት እግዚአብሔር ይስጠው ብዙ ትብብር አድርጎልናል። አየር መንገድ ኢትዮጵያ አየር መንገዳችን በጣም ብዙ ትብብር አድርጎልናል። በዛ የተነሳ ነው ሀገራችን ልንገባ የቻልነው ራሱ ማለት ነው። የመንግስት እርዳታ አሁንም በፈጣኝ ያስፈልጋል። የመንግስት እርዳታ እዛ ያለው ህዝብ አሁን ሁሉም ሰው ሊመለስ ነው የሚፈልገው። ስደተኞቹ ወደ ሀገራቸው ሲገቡ ቦሌ ዓለም አቀፍ አየር መንገድ በመገኘት አቀባበል ያደረጉላቸው የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ተወልደ ሙልጌታም መንግስት በፈቃዳቸው ለሚመለሱ ዜጎች ሁኔታዎችን አመቻችቷል ብለዋል። ምዝገባዎችም ሲካሄዱ ነበር የሰነበቱት። በዛ መሰረት 111 ያክል ሰዎች እስካሁን ተመዝግበዋል። ያው ምዝገባው ቀጣይ ነው፣ በፈቃደኝነት የሚደረግ ነው። ዛሬ ከነኛ ከተመዘገቡት መካከል 30ዎቹ በሰላም ወደ ሀገራቸው ተመልሰዋል። ከመካከላቸውም 5 ህጻናት ይገኙበታል። ዜጎቹን አሁንም ደህንነታቸው ወደሚጠበቅበት ወደ ሀገራቸው ለማምጣት ጥረቱ በስፋት ይቀጥላል። አቶ ተወልደ በደቡብ አፍሪካ ያሉ ኢትዮጵያውያን ወደ ሀገራቸው እንዲመለሱ ከማድረግም ባሻገር ባሉበት ቦታ ደህንነታቸው እንዲጠበቅ መንግስት የዲፕሎማሲያዊ ጥረት እያደረገ መሆኑንም አመልክተዋል። በዓለም አቀፍ ህግ መሰረት ማንኛውም ተቀባይ ሀገር በዛ ሀገር ውስጥ የሚኖሩ የሌሎች ሀገር ዜጎችን ሰብአዊ መብት የመጠበቅ እና ደህንነታቸውንም ደግሞ የማስከበር ኃላፊነት አለበት። ያንን መሰረት በማድረግ እዛ ያለው ሚስዮናችን ከሌሎችም አካላት ጋር በአንድነት በመሆን ይኸው ጥበቃ በበለጠ ጥንካሬ ለነሱም እንዲደረግ ሲሰራ ቆይቷል። ለወደፊቱ